እርሱ አደረገው። የፍቅር ሀገር ወሎ ያ የፍቅር ሀገር የቹ ድንኳን ጥሎ አለ አስሮ ሁሉም በየሄደቹ አራዝ ገሪላ ሰርጋለ ፈረሞይ ምነው ከወልደያ ይሰማኛል ወይ ወይ ባለ ጊዜ ተኩስ ተኩስ ቀንሹ መሃልና መሰፈር አይቀርም ጠብቅ ተሰፈርከው ጉና ያነ የማይራራ የማያውቅ ምረት የማያውቅ ምረት ሰውን ጨረሰና ተቆሰለ ታቦት ተቆሰለ ታቦት አኮረፈ ወሎ አኩርፎ ማያውቀው አኩርፎ ማያውቀው ያውን በጥምቀቱ ደስታውን ሲነጥቀው ደስታውን ሲነጥቀው እንጃ ብለው ወሎ እንጃ እንጃ ብለው ቆቦ እንጃ እንጃ ብለው ደሴ እንጃ እንጃ ብለው የጁ እንጃ ፊት እየነሳው እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ዘንድሮ እንጃ ብለው ወይ ብለው ወይ ብለው እንጃ ብለው እንጃ ብለው እንጃ ብለው ጌታ ሙቶለት ነው አዳም ሜዳ ነው የናንተ መገደል ለሀገር ትንሣኤ ነው አፍንጫን ሲመቱት አይን እኮ ያለቅሳ አውራጣ ሲደማ ከጭንዳ ይቆስ ተውኝ ብሎ ነበር ተውኝ አስቀድሞ እንግዲህ መጣበት ወሎ ታሞ ታሞ የተኛውን ነብር አንበሳ ቀስቅሰው አሁን ማን ያስቁመው ማንስ መልስ ድዋ ብቻ አይደለም ሁላም ያውቅበታል ሽመሉ ከብረት ከጥይት ይበልጣል በስላም ክርስቲያኑ ወጥተዋል ባንድ ላይ ሰላም ለመስበክ አዳጉ አደባባይ እንጃ ብለው መሪ እንጃ እንጃ ብለው ደራ እንጃ እንጃ ብለው ሸዋ እንጃ እንጃ ብለው ሐረር እንጃ ፊት እየነሳው እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ስንፍሮ እንጃ ብለው እንጃ ብለው እንጃ ብለው እንጃ ብለው ስንፍሮ እንጃ ብለው እንዴት እናት ሁልሽ የገዛ ወንድሙ ለፊት ተኩሶ ያፈሰዋል ደሙን ኑሮ ላሰቃየው ራብ ለቀጣው ሰው ደግሞ ይባስ ብሎ ጥይት አጎረሰው እናቴ ቴዎድሮስ እምዬ ኢትዮጵያን ሲሞቱላት እንጂ ሲገሏት መቻየ በርታ ብሎ ወገኔ አይዞ ያገሬ ሰው ይሄ ቀንም ያልፋል እንባህን አብሰው አባቴ አማራ ነው እናቴ ኦሮሞ መኖሪያ አርባ ምንጭ በዋኛ የጫመው ከዚህ ቤት ከዛ ቤት አርገናል አንድ ላይ ተዋልደን ተጋብተን እንዴት እንለያይ ዛሬም አንድ ላይ ነገም አንድ ላይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ ዛሬም አንድ ላይ ነገም አንድ ላይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ።
ያው ልዩ ኃይል ገባ። ልዩ ኃይል ገብቶ ነገር ባለፈው እሁድ ያው ልዩ ኃይል ገባ። ልዩ ኃይል ገብቶ አሁን አዎ ሌሎችን አሁን እንዴት ነው እኛ ነዋሪ የተባልነ ግብር ከፋዮች እንዴት ነው ስንል ያው ሻለቃውም ግብራችንን ካርኒውን አየና መታወቂያውን ወሰደብን። ያው እሳቸዋል ማለት ነው። መታወቂያ አምጣና መታወቂያውን አምጣለና በግብር ከፋዮች በኋላ እናጣራለን አለ። ከዚህ በኋላ አቶ ማድሬ ቀበሌ ንዑስ አቤው አየለ አሁን ዝም ብሎ እዛ ስብሰባ ላይ ተጠርተን አሁንም ሁለተኛ ስብሰባ ላይ ወጣል። ከዚህ በኋላ ታሰራለች። ምን ነው የምታሰር? ስብሰባ ላይ አይደል የመጣሁት? አሁን ስብሰባ መጥቼ ያለው ለምንድን ነው ስል ደግሞ መከራከር አለ እና አለ። በዚህና በዚህ በትፊ መታኝ። ልዩ ኃይሎች ደግሞ ባለንጋዩ የገረፉኝ ማለት ነው። አዩ በዚህ በኩልም ማለት ነው። እዚህ ላይ አንገቴ እንዲያርቁ ያዘ። ያው እዚህም አለ። ይሄ ደግሞ ጠቁሮ ነው እንጂ እዚህ የተመታሁት ማለት ነው። በጉማሪ አለንጋ ነው የተገጠ። ማን የተባለ ሰው ነው የተመታ? አንደኛው አየለ ነው። የኑስ ፖሊስ ኑስ ጣቢያ ነው የሚሰራው። አየለ ነው ይባላል። ሌላው ደግሞ ልዩ ኃይል ነው። ማዙ ልዩ ኃይሎች ናቸው። የዛን ጊዜ እኮ የጨነቀ ጨልሟል እኮ ጊዜው። አንዱን መጥቶ ባለንጋ ነው የሚለው። ቤት እኮ የተከፈተ ቤት ሳንዘጋ እኮ ነው የምንሮጠው። ሂደን ደርሰን ሻለቀ መፍትሄ ሰጥቶን የዛን ጊዜ ማለት ነው ካርኒውን አዩና መታወቂያውን ወሰዱብኝ። ግን መታወቂያውን ወስዶብኛል እና እነዚህ ነዋሪዎች እናጣራለን ትባል። ሌላ ልዩ ኃይል መጣና አሁን ባለንጋ በኩሽና ራሱ ኩሽና መቼ ህፃን ልጅ መቼ ቀረ ህፃን ትለን የሮጥንም አለ። ተመልሰን ያነሳ ነው ችግር ሆኖብን ነው እኮ ጨለመ ጨለማ ነው የዛን ጊዜ። ህግ በህግ አምላክ ብለን እኮ በህግ አምላክ ስንል መፍትሄ ምንም መፍትሄ ምን ስትል ነው የደበደበ ታሰራ ላይ ምን ነው ስብሰባ ላይ የመጣው? ለምንድን ነው የምንታሰረው? ቆይ እስቲ ስብሰባውን እንስማ እንጂ መጀመሪያ አልኩት። ከዚህ ላይ ተነስቶ አነቀ። መጀመሪያ ሻለቃው መፍትሄ እንሰጣለን አለ። አስቀመጣችሁ ለምን ተመለስክ ወደዛ? ከቤት ነው መጥቶ ያመጡት። አሁን ተመለሰ ወደ ቤት። ልዩ ኃይሎች እኮ ከቤት እየመጡ እንደገና እየሮጡ መጥቶ እኮ ነው የሚያስወጡት። ደቂቃ እንኳን ቆይ ይመጋለን እንደዚህ እኮ መፍትሄ ምናምን ህግ ምናምን ብለን አንድ ነገርስ መቼ ቁመት እየተከራከርክ ነው ደግሞ? አረ ነዋሪ ነዋሪ የምን አባ ነዋሪ ማነው ነዋሪ አረገ ክልል መንግስት ነው የፈለገ ውጣ እያለ መቼ እንደዚህ ያለ እንኳ ርቀን ነው እየሮጥን። ሴቱም የደከመ ወደ ኋላ የቀረው ነው። ብዙ ጊዜም አይለኛውም እየሮጠ እስከ ቀበሌው እስከሚደርስ ድረስ እየሮጠ ነው የሚሄድ። ከዚ ቀበሌ ደግሞ እንዲህ አድርገን ሁትት ብለን ካልተቀመጥን እንዲዘርግፍልን ምን አባ ያስቀምጣል? አሁን ታብር 300-350 ብር አንድ ፖሊስ ኦሮሞ ፖሊስ አለ። ስሙን እንኳ አላውቀውም። የደንገብ ኦሮሞ ነው። ክፈል እየመዘገብ 300-300 ብር ዝም ብሎ መሰብሰብ ነው። ከዚያ በኋላ መኪናውን ያቀርባል። መኪናውን ማነው ስሙ? ስሙን አላውቀውም። ለምንድን ነው የሚከፈለው 300? እኔ ምን እንደሆነ እንጂ ከዚያ በኋላ መኪና ላይ ያሳፈሩ የትራንስፖርት ብሎ ሄደን ግን እሱ 350 ብር ይከፈላል። ከያለን ማለት ነው። የሌለውም አለ። አሁን ቀን ስራ ምናምን የገባ የሌለውን ከኪሳችን እየፈተሹ እስከ ሺህ ብር ያለን ሺህ ብር ለሶስት ለሁለትም እያደረጉ ነው የሚያስከፍሉ የነበሩ። ከዛ በኋላ መንገድ ላይ ሌላ የትራንስፖርት ከፍላቸዋል። ሌላ አልከፈልንም። ምን የቀረ ንብረት አለ? የቀረ ንብረት አህያ ቀርቷል። እርሻ ቦታ ላለ ተቀመጠ አራት አህያ ሀያ ቁንታል ቦቶ 30 ቁንታል ቦቢ በቆሎ እና ሙሉ መጠጥ ቤት ደግሞ ሚስቴ ናት ፍቃድ ያላት። እሷ ፍቃድ በእሱ በኩል አዘለ ፍቃድ ሚስቴ ናት የምትሰራ መጠጥ ቤት አለ። መጠጥ እና ሉካንዳ ቤት ማለት ነው። ቦቤ ስንት ነው? ቦቤ 30 ቦቤ 30 ቦቤ 20 ነው። እሱ 30 ነው። ቦሎ 20 በቆሎ ቦሎኬ ደግሞ ነች። ቦሎኬ 1 ኩንታል ተኩል በርበሬ 8 ኬሻ ዶሮ 15 ዶሮ በርበሬ ስንት ነው? 8 ኬሻ ኬሻ ማለት ነው። በእንዳንድ
ስንት ዶሮ? 15 ሁለቱም ፈቃድ አለ ሉካንዳና የመጠጥ ቤት ሆቴል ማለት ነው። ይዝባለም በዚህ ሶንት ገድዳለች ታጣጣው እንደነሱ አሷ ነው ግዴታ ነው ውጪ አንቺ እስካሁን አለሽ እንደታብሮ ነው የወጣችው እስካሁን አለሽ አቶችም ከዚህ ተብለ እኔ ፍቃድ አለኝ አላለቻችሁ አለች ፍቃድ ዘከከለ ብለው የራስ ጉዳይ ነው ተባለ ፍቃድ እንኳን ጥያቄው ለራስ ፍቃድ ይሄ መንግስት ሊጠይቀን ይችላል ብለን አንድ ልዩ ኃይል አለ አማራ ነገር ነው ደቂቃን በሰተ ራስ ጥልቅ ነገር ነው እንደ ተደወለ መኪናው መጭም ሁለት ሶስት አይሱዙ ይመጣል የተቆንዳ መላክ በአጠቃላይ ስንት ፖሊሶች ነበሩ ዛከባው ቀበሌ ላይ ማስተባበር ይችላል ፖሊሶች እኔ ነው አስተባባሪ ብዙ ነው በጀም ሲል ብዙ ነው አድራስ ብሎ ወሰደው በዚያው ቀረ ካዩ በቃ እናንተ ንግድ ፍቃድ አላችሁ ሁለተኛ ግብር ከፋዮች ናችሁ እነዚህ እንደነዋሪ የምትቆጠሩ ሰዎች ቆጭ ባሉ ብለናቸው እነሱን ዝርዝር ፍቃዳቸውም አይቻለሁ መታወቂያቸውም አይቻለሁ እኒህ ሰዎችም አሉ ኩማሾቹም እዛ ነው ያለው የወጣ የተባለ ቡጡ የተባለ ሰዎች ነ እንደ እንመጣላ ሶስቱ ነው ያለው መታወቂያ ልሙስላችሁ አሉ አሉ መታወቂያቸው አለ እነዚህ መታወቂያ እንግዲህ ዛን ሰዓት ለማየት ልጆች ወስዶ ካልሆነ በስተቀር እኔ ንግድ ፍቃድ ነው አይቻለሁ 2005 ዶር ራሱ የከፈልበት ካርድ ነው አይቼዋለሁ ካርድ ነው አይቼ ነው እንደውም ይላንተ ወደ ቤት እኔ ራሴ ማለት ነው ችግር እንዴት እንደመጣ ግን እዚህ ጋር አለ እነዚህ ሰዎቹ አሉ እነዚህ ሁሉ ሰዎች ራሱ አሉ መታወቂያም አላቸው የግብር ከእናንተ በኋላ ፖሊስ መጥቶ ብሏቸዋል እንዴት እንደወጣማ እየተናገረ ተገረፈ እንግዲህ ቄስ ነው ኦሮሞች ቀሩ ወጃሞች ግን እየተገረፉቃቸው እያሉ ነው እኔ የተገረፉ እንግዲህ ወጃሜ እኔ ነኝ እንግዲህ ደላላይ ብዬ ወጉንጮ መቼም ሞክራል ግብር ገባሪ ተቀማችን እንዲለው ግን የተገረፉ ምን ለምን መሻጥራ ወጃሞች ነው ታወጣለህ እኛ ብለው ኦሮሞች ተቆሙ ያስገረፉ እንግዲህ አለና ወንጀል ሰራው ሲልም ሮሩም አለ ሁለት ማርቲን ማስቀኝ ሁለት ማርቲን ያስገብቻ ሰጣውኝ ሮሩም አለ ስሙ ቤቴ ወደ ሰውጣ ከፍቼ ተጫውቶብኝ ግዴ ፎቶግራፍ ተረስቻለሁ አገሬውን ሰባ ሲጥጣ ግን ነው ያለኝ እሱ ምን ዛሬ ግን ለህግ ከቶ ምን ዲኑ በቅተን ተናገርን እንዴ ከእንግዲህ ምን ማለት ነው ችግር የለም ምን ነው ለደረጃው እስቲ አንተ ስሚን ይላል ሻራ ታረፈ ይባላል አይ ተናግረው አሰላም ተናግረው ነው ፎቶግራፍ ነው ሮቢ ተደብደው ፋምስ መጥቼ ዞን ላይ ገብቼ ነው አለኝ አስሙ ዝግራ አስራለሁ አስ ኮፒ ግብር ካርኔን ሁሉ አቆየ ነበር ምክንያቱም ተመተልኩ ነው ጀርባ አንቺ እናሰያቸው ነው ቆስሎ እና እስኪ ለካንዶ ነው ይሄው አንቺ ቴ ነው አይኔ ይሄኔ አሁን ፎቶ ላይ ግን ያለው ይሄ ተደብደው ይሄ አይኔ እንደውም አሁን ፎቶም ቢቀርብልኝ ጥሩ ነው ይሄ ችግር የለው አለው ይቆልማ ማለት በላ
ንቁስ አንዱ ንቁስ ነው አንዱ አባብርሃም ይባላል ወሮ ነው ሁለት ቃ ነበር ማለት አንድ ቃ ከንቁስ አሳደረ መኖሪያ ቤት ንጉስ ንቁስ ነው ንጉስ ንቁስ አባቱ ተሰማ ንቁስና ያኛው ሶሎሞ አባብርሃም ስንት አመት ነው ገባ? 2000 ንግድ ካላለህ እስቲ በልምተን እኔ ቤቴ ዝም ብዬ እንደዚህ በተቀመጥኩበት ምንም ነገር ሳሰማ ወቅቼ አስቀምጬ ይወደድ እህል ብዬ እህሌም እንዳለ እንደተቀመጠ ከብቶችም እንዳለ ናቸው። ቤቴ ዝም ብለን ተቀምጠን ሳለ ኮማንደሩ ፍተኛ የቀበሌ ኮማንደርና ጠጥታ አስከባሪው መጡ። ሲመጡ አንተ አንድ ነገር እንዳትናገር አሁን ፖሊሶች መጥተዋል በጣም ስንፈልገዋል እንዳትናገራሉ በጣም እነሱ ይግባቡኝ ነበር። አማል እንዳትናገር ያለ ኮማንደሩ ከዚያ በዚህና በዚህ መጡ ሁለት ፖሊሶች መጣና ምን አባህ እዚህ ተቀምጣለህ? ቤቴ ነው አሉት። ምን አባህ ነው እዚህ ወጣ እየተባልኩ አምና ነበር ወጣ እየተባል የክልላችሁ መንግስት እኛን ያሰቃየ አውሮፕላን በዚህ ላይ ስትመላለስ አታይም ማለት እንደው አውሮፕላን በዚህ ላይ እየተመላለሰሽ ነው አሶሳ ነው እኮ ያለ ሁሌም ይኖረው አሶሳ ነው እናንተ እኛን እዚህ ካስጨፈጭፋላችሁ አሁን ቀጥታ ትወጣለህ እንዴት አርጌ ንብረቴን ትችወጣለህ አሉት። ንብረት አለ እንደዚህ አረገና አቀባበለና ማለት ነው እዚህ ላይ ደመንጠጥች ማለት ነው ውስጥ በቤት ነው እንደው ምዘገባለ ሲለይ ምሽቴ ልብሴን አወጣችና ናንዳለች። ከዚያ እኔ የመጨረሻ ጊዜ ህሊንና ንብረቴን ትቻለ ድምስ ነው ይደቀድቀኝ ጀመር በጫማ ከዚያ አልችላፊ እዚህ ጫንቃን ሲመታ የመጨረሻ ጊዜ እንዲሁም ሰለለ ይዋም ጉዙም አለ። ተነስች 80 ማን ነው 70 ኩንታል ቆቆሎን 15 ኩንታል ጎቢ ምን በጫማ እዚህ ላይ መጣ በቀቃህ በጫማማ ደፍድፎ ደፍድፎ በቀቃህ ተርሳልና በቀቃህ ሲደግመኝ ነው እዚህ ላይ በልቅ ወጣ እንጂ በጫማ በልቅ የለም ምንም በቃ ለምናገን ትናይ። ከዚያ 70 ኩንታል ቦቆሎ 15 ኩንታል ጎቢ 70 ኩንታል ቦቆሎ 15 ኩንታል ጎቢ የዘርብዬ ያስቀመጥኩት ያን ኩንታል ሰሊጥ በስ 15 ኩንታል ጎቢ እህ ጫካኔ ጋር አራት ደሩ ያው ሰባቱን ተቆቀለ ነው ሌላ የለኝም እንደዚህ እየተጨፍጭፌ ቤተሰብን ይዤ መጣሁ። አምስት ቤተሰብ ነበር እነሱን ይዤ መጣሁ። እንዲያውም ይጫንካ አሁን የተሻለ በቀርቀሃይ መታይ ሳይሆን እየደፈደፈ እየደፈደፈ እንዲያውም የኮማንደሩ ነው ያስቀረኝ ደርጉ ይባላል እሱ ነው ያስቀረኝ እንጂ እንዲያውም እዚህ ላይ ነው ህይወት ነው ገንዘብ አለ። አንተ ጎጃም ላይ እኮ እናውቃለን እኮ በዚህ በስንዝር መሬት ነው የምትጣሉት እዚህ ትደነሳለህ አለኝ። እዚህ ላይ ልብስ እንኳን ያለወጥ እዚህ ከመጣህ ነው ምን አባህ ንብረት አለ እያለ እንደዚህ እያደረገ ይዞ ይመጣ 19 ቀን 5 ቀን እንደዚህ አርጎ ይዞን መጣ። ያው እዚህ መጣ ንብረት ከምን ላይ እንደሆነ ምን ነው ያለው ካሉን ታስተውሳለ? አዎ የተደረገው ግን አዎ 5 ቀን 19 ቀን ፖሊስ ነው ለተናቸው መደበኛ ፖሊስ አይ እንዴው እንትል ከወረደው አይዋለኝ ያሶ ላይ አይዋለው ማለት እንጂ ልዩ አይደለም ማለት ልዩ አይደለም። ስንት ናቸው? ሁለት ናቸው። አንዱ ኦሮሞ ነው
ሙሉ ይታጠቃል። እሱ እንኳን መታየም ሁሌም ሳየው ሙሉ ታጥቅኖ ታጥፎ ማየው። እንደገና አንድ ቀን ያሶ ላይ እንዲያውም እሁድ ቀን ገበያ በሄዱበት ታስር ይዘው ይሄ ይዘው ሄዱና ፊት ነው ከአሁን እንትታፋችሁ በፊት ነው ቀኑን አላስታውስም። እሁድ ቀን ገበያ ነጠቁና ይዘውን ሄዱ። መታወቂያ አላችሁ? አዎ። እስኪ አምጡት እያሉ ወሰዱ። እኔ እርግጥ መታወቂያ ይዣለሁ፣ ሌላው የጓደኞችን መታወቂያ ወሰዱ ሲሉ ሰምተው የለኝም አልኳቸው። ከዚያ የለኝም አልኩኝና አሳደሩ ለገበያ ብርንበት ጠዋት አሳደሩን። እዚያው ያሱ እስር ቤት ታስረን ታስረን አደር ነው። እስር ቤት ውስጥ ገብታችሁ? ስንት ሰው ናቸው? ረኔ ሰው ብዙ ነው። ስንት ነው? መቼ ነው እሱ? እንዲያው ቀኑን አላስታውስም። እሁድ ቀናት በገበያ ቤት ደስታ ይባላል። ፖሊሱ ከመንገድ ላይ ቆሞ ያቆይቶ ኋላ በሞተር መጥቶ እሱ ሁለቱ ነው በሞተር መጥተው ደስታ ቆየ በሞተር ሆኖ መጥተው እኔ ምን እንዳሉ እንጃ ከሞተር ኋላ ተመልሶ በሞተር ሄዱ። ኋላ ደስታ እንደገና ደግሞ ብዙዎች አሉ። አንድ ሴት እንደገና ደግሞ የሆነ ፖሊስ አለ ደስታ ነው ማስታወሱ ባይል እነሱ ይዘው ነዱ አክተው ወደ እስር ቤት ተመንገድ እንግዲህ ወደ ያሱ ወደ መገቢያ ስንገባ ነው ያዙ። ወደ ያሱ ስንገባ ነው ያዙ ገለገቢያ። ከዚያ ወደ እስር ቤት አገቡ። ገባነ ዋልነ አደረ በዋሴ መኪና አድረነ ጠዋት ትሰቀላላችኋል እንደዚህ አዳሮች ተሰቀሉ። ከዚያ መጨረሻ ላይ እኔን ተሰቀል ሲለኝ እዚህ ላይ ህይወቴን ታቀኛለህ እንጂ የመጨረሻ ጊዜ አልሰቀልም አልኩት። ከዚያ ይደፈድፈኝ ጀመር ዋሴ አለ ዋሴ ባለመኪና በቃ የመማታት መብት የላችሁም ምንድን ነው የምትማቷልና እንዲያውም ከሌላ ልክ እንደምንመን ያዋል። ከዚያ እሱ መጣና አስጣለ። ሲያስጠቀም ታሰራችሁ? ስንት ቀን? አንድ ቀን የታሰራ አንድ ቀን ታሰርን አደርነ። በበነጋታው ተጫኗል። አልጫንም ማለት አልጫንም ስል ይደፈድፍ ማርኬ ማረሚያ ቤት ነው። በስንት አመት ነው ገባ? ሁለት ሺህ ከወሩ እንዳስወሳለ መጋቢት መረጃ ነች የለኝ የእነሱ ብቻ ብታ ሌላ ምሰራ ስራ አለን ንግድ ይሆናል ብቻ የከፈል ደረሰኝ የከፈልኩበትም ግብር የከፈልኩበት ምናምን የለም። ቀረ ብቻ ነው ሌላ ነገር ፈፎኮል ያደርግ ያለ የቤተክርስቲያንና መታወቂያ ነበር ተጃችን ቀምቶ አደርስ ይገባል። ቀጥል ስ ምድረን መጋቢት 17 ቀን 12 ሰዓት ነው 12 ሰዓት መጡ። መጋቢት 17 ቀን 17 ቀን መጡ። እንደተቀመጡ ቡና ተፈቶ እንደተቀመጡ ኑ ተብላቸው አልታ አሁን ምን እንግባ የት እንግባ ምንድን ነው እንላቸው ኑት እየተባለና ምን ተቀመጡ ምንድን ነው ታይነው ጎዶልኬ ነው የሚባል ጎጡ ጫካ ላይ ያለ ወንዝ አረ እንዴት ባይሆን እንደው ልብስ እንዴት አንይዝ እንላቸው ቦታ የምን አባት ልብስ ነው እና መኪና መንገድ አለ ቀረም እዚህ አንድ ቆም ነው እንደው ሀይ ምችን እንላቸው እንደው ባይሆን እንደው ለዘመድ ስላስጠጋቸው የምን አባት ሀያ ነው ደግሞ አንተ ቦታ ለዚህ ማለት መጣና በሽ ብለህ እዚህ ላይ ሲመታኝ ይጀል አውሩ ያቄ መፍታት ስለ ይጀምር እጀን ሲመታኝ በቃ በህግ አምላክ እንዴት ህግ የለም በህግ ምን አባት ህግ አለ ደግሞ እዚህ ሰውም እየገደልክ እየመጣ ነው እዚህ መደበቂያ የእኛ ጫካ የእናንተ መደበቂያ ሰው እየገደልክ ገንዘብ እየመንግስት ገንዘብ እየበላ እየመጣ ነው እና ልዩ ሀይል ነው
ሁለተናቸው ይመጡ ከዚያ የቀበሌ ቤት አጣጭ ናቸው ወደ 10 ሆነ ማለት ከዛ ምን ወጋጫ ነው ግባሉ እስተ ልጆች እየተንጫጫ ገብተን እኛ ማህዲ 6 ታቀ ይሄዳል በጣም ይዤወጣት አንድ ነገር ልጆችን እናንተ ብቻ ምንም ሰርት ብቻ ነው ከሌ መሸጥ ነው ጥሬህን ነው የማሸጥ መቶ ሀያ ኩንታል ጎይ አሁንም ደግሞ አንድ ክምር 80 ኩንታል የሚሆን ክምር አለ ደግሞ ያልተነካከለ ይልታ ቦይ ያልተወቃ አባት የመጣችሁ ብላ ሪ ብትልበት ባፍጥበት ማርኬካ ወንዱን ታስታውሳለ? አላስታውስ ልዩ አይነ ልዩ አይነ አዎ አላስታውስ ትግስት ማርኬ እሱ ልጅ አይ እሱ ልጅ ትግስት ማርኬ ልጅ መጀመሪያ አንደኛ ትክሻ ጎጤ ግጭ ማሳያ ይባላል። ጎጤ ግጭ ማሳያ ነው። ጉዞች አሉበት? አሁን የከተማ ውስጥ ነው ያለው። ግጭ ማሳያ የምትባል የትክሻ ከተማ ያለች ማንጋ ሳ እኔ ምሰራ ከመንግስቱ ባኬ
እንደገና ደግሞ በእንስቴ ፍቃድ አውጥቼ ሻይ ቤት ሰራለሁ። እሷ በምሽት አውጥቼ በዚያ እሰራለሁ፣ ግን እኔ በእርሻ እተዳደራለሁ። እኔ በጥማዱ ነው በኩል ነው ሳይሞን ነው። መጀመሪያ በዞን አውጡ ተባለ። ከዞን ከቀበሌ እንትን ግዳፍ ይዤ ወረዳ፣ ከወረዳ ግዳፍ ይዤ ደግሞ ዝሆን፣ ከዝሆን አሁን ሲታደስ ግን በወረዳ ነው የሚታደስ ብሎ በወረዳ ታድሶ ነው ያለ። መጀመሪያ ከዞን ያወጣት ይሽ እነሱ ስለሚጽፉ እኔ መጀመሪያ ለእኔ መውጣት ሳይሆን መጀመሪያ ያሶ ለግብይት እኛ በዋሴ መኪና ስንድ ምንነቱን አናውቅም። ከትከሻ ወደ ያሶ ስንድ በሙሉ የተጫነው ሰው ይያዝ ተይዞ ከትከሻ መታወቂያ ያለው ከለይቶ መታወቂያ ያለው ብቻ ተለይቶ እስር ቤት አንድ ቀን ዋለ። ገና ውጡ ሳይመጣ እኔ ምንነቱ አልገባኝም። በዚያን ሰዓት ቀኑን አላስታውስም። እሁድ ቀን ነው። በዚያ ወር ውስጥ ነው። በዚያ ወር ውስጥ ነው። በዚህ ውጡ በተባለ ወር ውስጥ ነው። ያው እዚያ ሳምንት ምናምን ሁለት ሰርበት ነው የተቀበለው። በሳምንቱ ምናምን ነው ውጡ የተባለ። ከዚያ ከያዝ በሙሉ የትከሻ መታወቂያ የያዝኖችን በሙሉ መታወቂያችን ተረከቡ። ያው ተረከቡና እና እንዴት መታወቂያችንን ስጡን፣ እናንተ ውጡ ስሄዱ ሲሉን፣ እኛ የንግድ ፍቃድ አለን። ገቢዎችን መጠው እነዚህ እኮ የእኛ ገባሪዎች ናቸው፣ ለምን አሰራችኋቸው አላቸው። እኛ ስለ ግብር አይደለም የምናውቅ፣ እናንተ በምታውቁበት ወቋቸው እንጂ እኛ ልናውቃቸው አንችልም አሏቸው። ከዚህ ቃል ከቀባው የወረዳው ቃል ከቀባይ ስማችንን እንዴት በስንት ብር እንዳወጣቸዋትችን እንትን ገና በቀበሌ አረጋግጠን ነው የምንሰጣችሁ እንጂ ይሄን መታወቂያ ለእናንተ ልንሰጣችኋችሁ ማለት። እንደዚያ ሲሉን ያን መታወቂያ ሶስት ቀን እዚያው አድሬ ከዛሬ ነገ ይሰጡኛል ስል አልሰጡኝ። ተመልሼ እንዴቱኝ እሄዳለሁ። ደግሞ ኬላ አለ፣ ጎንዶም የሚሉት ወንዝ አለ፣ እዚያ ላይ ኬላ አለ። እዚያ ላይ ደግሞ መታወቂያ ዞ ያላለፈ ጎጃሜ ይታሰራል። ጎንዶምን እንዴቱኝ ነው የማልፈው? እዚያ ላይ ልታሰር አይደለ? ነገም እኮ መጥቼ እዚህ ልገባ ነው። ስለዚህ መታወቂያን ስጡኝ ስላቸው መጣም የምትታሰርኛ ላይ ነዋል። ጎንዶ ጎንዶ ጎንዶም ወንዛለች ጎንዶም የምትታሰር መጠህ እዚህ ነው። ስለዚህ እኛ እናስለቅቃለን፣ ሄድ ቀጥታ እሺ ብለን አጋጣሚ እዚያ ለታ እንትኑ ተለቋጌን ኬላ አላገኘውም። ተነስተን ሄድ መታወቂያችንም ያን ከትከሻ 16 መታወቂያ ይሆናል ካለው ከምን እየተባለ ገበያ ቀን ነው። ተዚያ እየተሰባሰበ 21 መታወቂያ ነው በራስ ያይቻለ ይያል እየተሰባሰበ ትከሻ ላይ ወረደዋል። እንትን ያለ እንትን ፖሊሶች እኮ በዚያን ሰዓት ተሰማርተዋል የኛን መታወቂያ ለመጫን ለመልቀቅ። በዚያን ሰዓት እኔም ስጠብቅ መታወቂያም አልተመለሰም፣ እዚያው ነው ወረዳ ላይ ነው ያለ። እንደገና መጡ ውጡ ሊሉ እሁድ መጡ። በሳምንታቸው ይሁን በሰንበታቸው ይሁን እሁድ መጡ። መታወቂያ ገና እንዲመጡ አቅራቢያ እንደ ነገ ተነግረዋል የቀበሌዎች። እነሱ መታወቂያችሁን አምጡ እያሉ የመንደሩ የራስ የምሽቴ ራሷ ንግድ ፍቃድ አላት፣ ቲነመር ሁሉ አላት። ያንን ሁሉ እያለ መታወቂያዋን ላፍ ያደረጉና ይዘው በሙሉ ሰብስበዋል ያላቸውን። ያንን መታወቂያ የመለሱት አንድ ነገር የለም። እንደገና በበነጋው ፈሰሳ እሁድ እሁድ ሲመጡ መታወቂያ ያላችሁና የግብር ካርን ያላችሁ ነው ተሰብስቡ ሲሉ መታወቂያም የለም። የግብር እንትነናችንን እየ ሸኘን እየ ተነስቼ ለራሱ ለሱ አሳየሁትን ይሄ እስከ ሸኘ ድረስ ይሄን እሺ ሸኝጄ መጥቼ በዚህ ምክንያት ነው ያወጣሁት ብዬ ከለጣኛው ከዛ መካከል ላንተ ይሄንን አይደለም
እኛ ሸኝ የምንለው ነገር የምናውቀው ነገር የለም፣ ፍቃድ የምንለው ነገር የለም። ትቀጥላላችሁ ትቀጥላላችኋል። በዛን ሰዓት ደግሞ ቆዩና እንደዛ እንዳሉ እኔ ሂጅ ከነጋዴው ጋር ቁጭ አልኩ። ነጋዴ ብቻ ሊሆን ቁጭ ስል እንደገና ነጋዴዎች የእናንተ ይታያል፣ ቆዩ ቆዩና እናያለን ሲሉ እኔ ቆዩ እንደነሱ ሆናለሁ። ሌላው በሙሉ ሲጫን እኛ ጋባሉ። ጋብ ሲሉ አደርኩ ወር በመነጋው እኛ እኔ ድንገት ሳንቲም የለኝም የተጫነ እንደሆነ እኮ ማንጣት አለብኝ ብዬ እኔ ባንክ ላይ አስገብቼ ሳንቲም ተነስቼ ባንክ ላመጣ ሳንቲም ሄዳለሁ። አጋጣሚ ከቤት የለም። ከዚያ ሲሄድ በሙሉ ሙሉ ንብረት አስረክቢያቸዋለሁ ለሰራተኛ፣ የሻይ ቤት ሰራተኛ አንድ ወንድ አንድ ሴት ተቀጣሪ አሉ። እነዚያ በሙሉ ንብረቴን እንደያዙ ምንም የመለሱልኝ ነገር የለም። ምንም እንደተባለልም እነሱንም ምን እንዳስቀመጡት ነገር የለም። እኔ በራሴ በሂሳብ ቼክ ሳደርግ 18000 ብር ቼክ አድርጌያለሁ። ከተጣራ ከተሰራ ስራ እዚያ መጥቼ ማታ አድሬያለሁ። እዚያ መጥቼ ማለት ነው። ግን እኔ እንደመጣሁኝ ምንም የለም። ምን ሲው ጋር ማን ጋር ነው? እዛው የሚሰሩበት ቦታ ላይ ነው። እዛ ሻይ ቤቱ አዎ። ማን ነው በልጆቹ? ልጆቹ አሉ። እንደውም አለ ነው አሉ። እዚህ ሆኖ እዚህም አለ ነው። ብሩን ማን ወሰደባቸው? አይታኔ ያንን እሱ ገለጻ ያደርጋል። እኔ ገና ጥያቄ ላይ ነው። እሱ ይገልጻል። ከዚያ ምንም የተባለ ነገር የለም። እነሱን አፍነው አራቱ ነው ድግሚያ ነው የመጣው። አራቱ ነው ፖሊሶች። እኔ ወሬ ሳጠና ነው እዚያ ነው በአይኔ አላይችም። ወሬ ሳጠና ነው በታይችና በላይ አፍነዋቸዋል። ልጆችን የሚሰሩት እኔ የለውም። እሷ አለች የምትሰሯ፣ እሷም ግለኛ ናት። ከዚያ ያችን ያፍኑና አስወጥተው ቤቱም ሳይዘጋ ተነስተው ሄደዋል። ምንም የተሰራ ስራ የለም። አጋጣሚ ተነስቼ መጣሁ። የዚያ ሁለት እንደ አጋጣሚ እነሱ ተጭኖ ሲሄዱ እኔ ስደርስ አንዱ ነው መጥቼ እንዲህ ነው ስል፣ አይ እነሱማ እንዲሁ ነው የሰጠቸው ንብረት የትስ የለም። ከዚህ እኔ ተሰውቱም እኔ ለምሳሌ እንትን አለ ሙጣም አልተዋልኩበት ንብረቴ ስለጠፋ ተነስቼ ቀጥታ መጥቻለሁ። ውጣ ብለው ግን እኔን በዚያ ሰዓት አላሉ። ግን ንብረቴ ይዘው ስለሄዱ ወጡ። እኔ ራሴ ውጣ ተብሎ አልተደበደብኩም። የዚያን ሰዓት ግን እለቱን ውጣ ተብያለሁ። ቀደም ውጣ ተብያለሁ። እኔ ብር ላመጣ ነው ለማስወጫ ማለት ነው። ግን እኔ አሁን እዚህ አለት እንዴት ነው መጣ ብትሉኝ፣ እንዲያው ነው ንብረቱን እንትን ዝሎ እኔ እንደወጣው ቀረ። ስለዚህ ቴሌቪዥን እቤት ውስጥ ነው። ለእነሱ እኮ ሰጥቻለሁ። የለም ከቤት ውስጥ እንዴት የለም እኮ ንብረት እኮ ቤት እኮ የተዘጋ ነገር የለም። እነሱ እኮ ወጥ መጥተዋል። ምን እንደሆነ የለም። እራሱ አስረክቢያቸዋለሁ። ቢራ ስንት ካሳ እንደሆነ፣ ለስላሳ ስንት ካሳ እንደሆነ አስረክቢያቸዋለሁ። ከዚያ በተከረ የካሳ የምናምን ግምት አይደለም፣ የባና የእነሱ የሚያጣሩት ግምት ብቻ ነው። 18000 ብር ረጨረ ነው ለቢራ ለናተሽ ቢራ ለስላሳ። እኔ እንትን ቤት ነው የምሰራው፣ ያው ሁሉንም ነው የምሰራው ሻይ በቃ የሁሉንም በቃ ይሄ በየአይነቱ እሰራለሁ። ጥሬ ብር አከማቸው እየሰጠኋቸዋል። ስለዚህ ወደ ብር የቀየርከው ይሄ ያዘጋጀው ነገር ተሽጧል እንደሆኑ 8000 ብር ጥሬ ብር አላቸው። ከዚያ ውጭ ግን የአጣር ብዬ የሰጠኋቸው አለ ምንም የለም። ባዶ እቃው ብቻ ነው ያለ እንጂ የውሃው የለም። ተጣርቷል። ልጆችን አላገኘኋቸውም። መጥቼ አግኝቻቸው እንዴት ነው ስላቸው እኛ ያየነው ነገር የለም ብለውኛል። ታፍነን ነው የወጣን እንጂ እኛ ሳንቲሙን ያዘምን እንዴት አረጀ ታፍ እነሱ ከጎረቤት ጠይቄያለሁ። ራሱ በታይና በላይ ተከበው ነው የወጡ። እንዲያውም ተወረዳ ጥቆማ መጥቶ እነሱ ላይ ነው መጀመሪያ ፖሊስ የገባ። አንተ ቤት ነው በታይና በላይ እየታፈኑ እንዲያውም ራሱ ያንተን ምሽት የትራንስፖርት ስጪ ብለው ሊያስዟት ነበረ። በዚያ ምክንያት እንዲያውም እሷ አልቅሳ እንዲህ ብላ ያልዩ ግድ የለም ተዋት ብሎ ነው ያስተዋት። ይሄ ኢንፎርሜሽን ነው ያገኘው እንጂ ልጆቹ አሁን ሽቃችሁ ይሄን አስቆጠ ግሩ ብዙ ማለት ይበል ጠይቃቸዋል። አዎ ወሰደ እኛ የእኛን እቃ ምዘን አልወጣን እንኳን ያንተን እቃ ነው ያሉ ብር እንዴት ይዞ አልመጡም። ሰራተኞች ናቸው። እናንተ ጋር አሁን አሉ? አሉ።
ብር ምንም ብር ይዘናል? አዎ እኔ መልስ የሰጡኝ ብር ይዤ የመጣ የለም ነው አልወሰድንም ነው የሚሉ። እኔ ከቤት ውስጥ ያገኘውን ሙሉ ካሳና ቴሌቪዥን እራሱ ጂኒቴሪ ምናምን ብቻ ነው ያገኘው። ይህ የማይንቀሳቀስ ዕቃ እንጂ ሌላ ያገኘሁት የለኝ። ያንንም ይዘው ትቼ ነው የመጣው። ያዝመረው ምሩ ይባላል። ያልተሸጡ ለስላሳዎች፣ ቢራዎች እንዳለ ቴተን መተን አሉሏል። ያልተሸጠ እንዳለ ከነዋቸው ወይስ ተሽጧል? ገንዘብ አላየንም። ከቤት ውስጥ ትተን ነው የወጣን። ሽጠን እዚሁ እንዳልጥለው ወጣን። አዝመራው ምሮ አዝመራው ምሮ እነሱ ተባረው ሲወጡ እሷ ሊደፍር ሲፈልጉ ሩጣ በመርጌታ የሚባል አለ እሱ ቤት ነው ሄዳ እዚያ ቤት ነው የቆየች። ቤት ለካ የለች አገሬ ነው አብራ ያለች ሴት ናት። ሰራተኛ ናት። ጤናው አገሬ ጤናው ይጋብሳል። ሙሉ ቁስል ያላየሁትም ሲገረፍ ያላየሁት ሰው ይገረፋል። በቃ ሰውየው እኔ ለራሱ ማለት ነው ከኛ በጎን ቤት ልዝጋ ብሎ ወደ ኋሊት ከዞረ ስብሰባው እንዲሁን ወደፊት ካልተጓዘ ወደ ኋሊት ዞሮ ካየ ይገረፋል። ታጣቸዋል። የሚያጉዝን ፖሊሶች ባያቸውም ናቸዋል። አንዱ እንዲሁም አንድ ያሱ ያሱችንም አውቃቸዋል። ማላውቀው እነዚህም በያቸው አሁን ቁጭ ቢሉ በሙሉ ወጣቸዋል። ጂኒተሪ አስር ካሳ ባለ 15 የእግረ ካሳ ኮንካ ነው ኮንካ ይመስለኛል። ሰባት ሺህ 500 ነው የገዛኋት። ስንት ቦልት ማለት ነው? ቦልታ ስንት እንደምትሆን እንጃ። ስንት እንደምትሆን አላውቃት። አስር ካሳ የለስላሳ ካሳው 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 ጠርሙስ አለው እንዴ? ሙሉ ነው ተያለ ጠርሙስ እንትና ይኖረው። አስር የግራ ካሳ የውዞ አንድ ካሳ በተቀረ እነ ብርጭቆ ምናምን የመጠጫ ነገር ያው እንደሞላ ነው። ቁጥሩ እናላውቅ። ወንበር አለ አራት የረጅም ማግዳም ወንበር አለ። እንደገና ዴስክ ሁለት አለ። የራሴ ማለት ነው። የጉምዙ ያለ የተከራኘሁት ቤት ግን የራሴን ብቻ ነው። ከዚህ ውጭ ይሄ የአንድ ቤት ውስጥ ነው ያለው። ቤት ውስጥ ነው ያለው ግን እንደ ውክልና ጠብቁ ብያለሁ። ካለ ይኖራል ከሌለ እንደ ወክልና ወክል ብያለሁ። እኔ እዚያን ጊዜ በመርጌታ አለ ጠብቅ ብያለሁ። እኔ እንትን ይህን ተመልከቱ ብያለሁ። ለገርባ ፖሊሱ አለ ገርባ ኒስ ተረከብ ብዬ መጥቻለሁ። ፖሊሱ ያ ቤት ለፖሊስ ቤት ነው። አጋጣሚ መጥቶ ቁልፍን የሚሰብር እንዳለ ኒስ ጠብቅ ብዬ መጥቻለሁ። ያው ቤቱ የሱ ስለሆነ ገብተው በቃ ገርባ ፖሊሱ ነው ያከራል። የአባቱ ነው ቤቱ። በሱ ክልና ገርባ ዲፈን ነው። ሌላ ጎቤ 10 በቆሎ 6 ሰሊጥ 2 ዋያ አንድ ኩንታል
ማመልከቻ ራሱ መውጫ ሰጡኝ ብዬ አመልክቻለሁ እኮ ነው ወቅቱ አይሰጥም ነው ተበል ማብቻ ሰጣል አዎ ስምንት ያ ባያለ የለኝ ዶሮ የለኝ ልጆች የለም ሌላ አይ ታገሪት ነው ጋር አገሪት ነው ጋር እሺ አብረን ስራ ነበር በዚያ ቀን እሁድ ማታ መጣው እሁድ ተያዘ ስብሰባ ላይ ቆየን እኛ በኮንትራክት መኪና እንጂ እንደዚህ ሆነን ምን ዛልቅ አይደለንም ብለን ስንጠይቅ እንግዲህ አስተሮበሉ ደውሉና በነገ እስከ 2 ሰዓት እንድትወጡ ተባልን ሻል እዚያ ተመለስንና በዚያው ውስጥ ተቀምጠን ይያለ ስንሰራ ይሄው ሻለቀውን ስንጠይቀው እናንተ ባለ ፍቃድ ተሆናችሁ ቤተሰቡን ለቀበሌ ፖሊስ አስመዝግብና መቀመጥ ትችላለህ አለ ሻልኩና እጄ ስጠይቀው ነገ ጧትና እንጂ ዛሬ ስራልኛ መዘግብ ነገ ጧትናና መዘግባለሁ አለ ሻልኩና በነገው ጧት ሳይ ላንተ አልታዘዝኩም ለቄሱም ብቻ ነው ታዘዝኳልና ቅድሚያ ጥያቄ ሰጠው እኔ አሁን አባበር ጌታ መዘግብና አባበር ጌታ ይባላል ወሰድ የተሰመዘግብና እኔን አልመዘግብም ማለት እንዴ አለ ታዚያም ቢታልከ ምን አረጋለሁ አልኩና ዝም እየተቀመጨ ይያለ ስንሰራ ሰነበት ለምን ሰራው ሳንቲም ይዘው ነው እናጠራቀመው ኪስ ምናምን ስለለንም በኪሳችን ስለማነዘው ማስቀመጫ ቦታም የለንም ታዚያ አርብ ማታ መጡ አርብ ማታ ታዚያ አላሰብንበትም ምንም አላልንም ቤትም ምንም ልብስም ነገር አልተዘጋጀንም አርብ ማታ መጡ ከ12 ሰዓት ማልፋል 1 ሰዓት ምናምን ደርሷል የተጫን በመኪና ላይ የተሰቀለ 1 ሰዓት 2 ሰዓት ሊል አይወደም ለዚያ ተሰቀልን ቁልፍ ምናምን ይያሉ ስል ቁልፍ ምናምን እንዲያስቆት ነው ባለቤቷም ይያለቀሰ ይወደ ጫካሪ ወደኛ ራሷ ተጠጋች ምራለኝ ብቻን አልቀርም ብላ ይያለቀሰ ይወደ ጫካሪ እኛም ቤት እንስጋ ምን ላይ ሆነን ተባለ ጓዛችን እናዝም ላይ ሆነን ተባለ ተገረፍኩት አለ ሆነ ከዚያ ወጣን ተሰቀልን ምን ከንዱስ ተላሰቀ አላነሳንም ልብስ ራሷ አላስን ብቻ እንደለበስን እዚያው ቀን እንደለበስን ምን ካፈላጥራ ጉርስ ነው እክሳችን ማ የተወሰነ አንድ ሽብር ይያሉ ያቺን ለነሱም ለሶስት ነው የተሰቀለ ለሶስት ሴቶች ልጅ ነው ወይስ አንድ ሺው አንድ ሺህ ብር ብቻ ነው በኪስ ያለች 100 ምትሏን እዚህ ያለ ተያዝኳት ከየትኛው አው እዚህ ያለ አንድ ከ18000 ከሸጥከው ነው ይስተራል እሱ እኮ ሲደመር እንዳለ ተቀላላ ሲታሰብ ነው 18 የደረሰ እንጂ ያው ብሩ አንድ ሺው የለቷ ናት ነው ወይስ ከሸጥከው ነው ከሸጥኩት ነው የለቷ ናት እዚህ ያለታ ናት እዚህ ያለ ተሰነ አንድ ሺህ ብር አስቀምጠ ሌላውን ተውኩ ሌላው እዚያው እንደ ተሰነበት ማጠራቀምበት ቦታ የተወሰነች አለች እዚያው እንዳጠራቀምኩት እዚያው ቀረ በኪስ የለ ተሰራውት እኔ ስለሚስ ኬስ ስላልኝ ሴቶች ስለማይዙ እንዲያስኩኝ ነኝ ወጡ ተባል ሁለት ሴቶች ያስጨምረው ሰቀሩኝ እነዚህ አንድ አንዷ ጤና ሀገሪቴ ነው የምትባላት አንዷ ደግሞ ካየ ጉድም ትባላል ይስ የጫካ ሰራተኛ ናት አብረን ቆይ ተሰቀል ለነሱ እንት መርከፍ ይመጣ ያጥና እሺ ብሩ ነግሯ እነሱ እንዳያስክ እኔ እሱ ለቆይ ለሱ ነግሯ ለኛ ነገርኩት እንዴ ነገርኩ ምን ብዬ ነግሯል እንዳለ እሱም ገና ዛሬ ነው የጠየቀኝ እኔ ማን ነገርኩት 18 ጂው የሱ ሻይ ቤት ነው አዎ ለሱ ነው አጠቃላይ ለሱ ነው ያስኩትም ለሱ ሁሉ ለሱ ለኔና ለሰለቀው አንድ በል ብሩ ማለት ባለ ባለ ከፈልከው ብሩ አንድ ሺህ ለመኪና ከፈልከው ነው እዚያችሁ ጀምበር ስንሰራት ያውልና ከፈልከው ያለ ለሶስት ነው ማለት ነው ተጀምር ልብስ ማለት ለማስቀመጥ አይደለም በኪስም ዘን ብንንቀሳቀስ ችግር ነው ስለዚህ ዝም ብለን በስር በየምኝታው ነው እናንተ በየቦታው ሳጥሌ ነው የለም የተቆጠሩ 18000 ወይስ ሌላው ቀጣሰው ነው ሌላው ቀይ ታስበ ነው ያሉት ህዋች ምናምን ሲታሰቡ ነው 18 ስንት ነው ትራይ ብለ ምታውቃለህ እዛ ካንተ ውስጥ ያለው አልቆጠርኩትም ያንተ ጓደኛ ሴቶቹ ብሩ ነው ተውሰ አንዳንድ ሺህ ይዛል ሌሎቹ ደግሞ እንዳልያዙ እርግጠኛ ነው እንዳልያዙ እርግጠኛ ነው ተኔ ነው የመጡት ተኔ ነው ተራስ እየከፈልኩ ያመጣኋቸው አንተ ካያዝከው አዎ እነሱ አላዙ አንተ አንድ ሺህ ብቻ ነው የተያዝከው አንድ ሺህ ብቻ ነው የተያዝከው አዎ መቶ ምትሏን በኪስ ያው ይጣራል ይሄ ከሆነ 1000 አንድ ብርም ከሆነ እዚ ተናገረ ምን ትክክለኛ ያችናት እንዴ በኪስ ያለች አለ ቤት ማዘጋ ደስ ማላዘ ያልተሸጠ ከዲና መስራሳ ምናምን ትላጨው ነበር እሱን አቆጠሩ ምን ይሆናል አለ አቆጠሩ ከሱ ጋር 18000 ተበደረ
በወቅቱ ምንም አላሰብንም። ምናልባት ስብሰባ አደረግን የሚሉት ላይ ነው። ስብሰባ አደረግን የሚሉ ስማቸው አንዳንድ ይባላል። የመንደር አሰባሰብ፣ የመንደር አደረጃጀት የሚባል ስብሰባ ተሰብስበን፣ እርግጥ ተሰብስቤ ነበር እኔም አንድ ቀን ተሰብስቤ፣ ይህ ስብሰባ የመንደር አደረጃጀት ተጫካላችሁ ውጡ። ቀበሌ የኖርኩኝ በለው ነው በለው። ከዛ በትከሻ መጣሁ። አንዳንድ ዛ እዚህ ደግሞ አሁን ኖሮ ሲቻ ትከሻ ነው። ከሰውየው ጋር ነበረ ያካል ማንጋር ኖሮ ሲቻ ከሰውዬ ጋር እሱ ጋር ሆናችሁ ማንጋ ያው ሴት ናት አባሏ ታስራል። ብሬቱ ትባላለች። የቅድሞ ናቸው ተመዝግባለች። ወይዘሮ ብሎ በወቅቱ እኔ በጣም ስብሰባ ላይ ውጡ ጎጃሜ የተባለ ጎጃሜ የለም በመሰረቱ። አሁንም እዚህ ያለ አመራር አለ ምንልባል ጎጃሜ ውጣ አልተባለም። ጎጃሜ እስከዚህን ቀን ቃህን አውጣ አልተባለም። በወቅቱ የተባለ ጫካ የገባችሁ ያለ ቦታ ልንምጨፈጭፍ ውጡና በመንደር አደረጃጀት ተያዙ ነው የተባለ። አጠቃላይ ስብሰባ ሲደረግ ከዛ ይህ ስብሰባ ጫካ ያለ እንዲያውም ታፔል ላይ ጣፍንበታል። ለዚያ ጫካ የገብቶ ያገኘ ነው ጎጃሜ ካለ እናባራለን እናስወጣለን ተብሎ እዚያ ያለ ጎጃሜ ሲመጣ ነው የራሱ ያቀርነው። ከዛም በኋላ መጣን። እኛ እንወጣለን ብለን ሳይሆን እንኖራለን ብለን ነው ያሰብነው። በወቅቱ ገንዘቤ እንደግሌ በጣም በርበሬ ብዙ ዘርቼ ነበረ። ያን ዘርቼ አህያ ገዛሁት ነበር ለቀጣይ ለማረስ። ከዛ ይሄ መንደር አደረጃጀት ነው በተባለበት ጊዜ እኛ የወደፊት አላማችን ነው ዘን እየተንቀሳቀስን ነው ነበር። ከዛ መጨረሻ ላይ 12 ሰዓት ነው የመጡበት። በጣም ከሚገርሙ ይፈታታል። ዛገበ ጫካ የገባ ወጀ በሙሉ አይደለም። እዚያ ጫካ ለመግባት እቅድ ያዙ ነበሩ። እነዚያ እቅድ ያዙ ሰዎች ወደ ሌላ ቦታ ነው ሲይዙ ያየኋቸው። ያው ታፔላ ተጽፏ እዚያ ገብቼ ተተገኘው ያዛለው የሚለውን እቅድ ስለያዘ የለም። ስለዚህ የመጀመሪያ እቅዳችን የነበረ ያወጣጡ እቅድ ይሄ ነበረ። አጠቃላይ በጎጃሚዎች ደረጃ ሲያዝ ከዛን መጨረሻ ላይ 12 ሰዓት ነው የገቡብን። ሻቢያም እኮ እንደዚህ በድንገት ገብቶ ነው አፈን አድርጎ የሚጨፈጨ። ስለዚህ በድንገት 12 ሰዓት ገቡና አዎ 12 ሰዓት በ17 ቀን ነው ምሽት 12 ሰዓት ነው የገቡብን። የፌዴራል ልብስ የለበሱ አሉ፣ ፖሊስ አለ፣ እንደገን ደግሞ የልዩ ኃይል ልብስ የለበሳለ የታጠቀ ኃይል ነው ያለ። በወቅቱ አዝመራችን ልንሰበስብ ነበር እቅዳችን። መጨረሻ ላይ ግን ናውጣልኝ እኔ ትንሽ ቆይ ቃያን ለያዝ እንጂ ምናምን የሚል አንገር አጠጥኩኝ። በቃያን ለያዝ ለምን ቃያን ሳልይዝ እወጣለሁ? በድንገት በጣም በጣም ደክሜያለሁ። በወቅቱ ስራ ነው አልኩኝ። እስከ 5 ሰዓት ስሰራው እያሉ የያዝ ነው መሬት። ከዛ መጨረሻ ላይ ውጣልና የሆነ የተቸከለ ጦር ነበረኛ። ጦሩን ብድግ አድርገና መታው ሲለኝ ጦሩን ያዘረኩበት ሲይዘው እዚህ ላይ ቅርድድ አድርገኝ እዚህ ጋር እዚህ ላይ ያለ የምልክቱ መይካል አሁን ሄዳን ሕክምና ክትትል ተደርጎልኝ አሁን ሄዳን ያለ ይሄ ልዩ ኃይል ነው። ከዛ መጨረሻ ላይ መጣና በቃ ገንዘብ ክፈል አለኝ። ገንዘብ ክፈል ስለ ገንዘብ የለኝም ከየት ያመጣሁት ገንዘብ ነው በምልበት ሰዓት ደግሞ ልዩ ኃይሉ አንድ ጊዜ የሆነ ብትር ይዟል ሆዴ ነው እንዲያርጉ ሲወቅን በእጄ ስል እዚህ ጋር መጣኝ። እዚህ ጋር እንዲሁም እዚህ ጋር ማለቁ ስል ይሄው እንዲዛ አደረገኝ። እኔ ዋናው የተሰማኝ ብትሩ ሳይሆን ዋና የተሰማኝ እኖራለሁ ብዬ የነበርሁት ገንዘብ ወይም ደግሞ አላማ እቅድ ስለፈረሰ የኔ እቅድ ሳይሆን አጠቃላይ የህብረተሰቡ እቅድ በቃ ህብረተሰቡ እቅዱ ለወደፊት የነበረውን አላማው አፍርሶ እዚህ መጥቶ በአሁኑ ሰዓት በጣም እየተጓጎለን ያለ እና ስለዚህ አሁን ምናልባት ያልተገረፈ ሰው የለም ወይም ደግሞ ከነ መታወቂያ እንኳን መታወቂያው ተይዞ ያልተቀማ ሰው የለም። ስለዚህ አንተ መታወቂያ ነበር? የምርጫ ካርድ አለኝ። መታወቂያ የለኝም። መታወቂያ አለኝ። 2 ዓመት ነው። በ2003 2003 ላይ ነው የገባው። በቃ 2003 ስራ ላይ ነበር። መጀመሪያ 2003 መጀመሪያ ገብቻለሁ። የመንበር ላይ ተጠየቀው። ብር የትራንስፖርት ብር አውጧል የለኝም ከየት አመጣለሁ? በዛን ሰዓት ነው እንግዲህ ድብደባ የተካሄደው። በተለይ መጫቶች አሉ፣ አሁን ከኋላ ያሉ መጫቶች። እኒህ መጫቶች ብታያቸው በወቅቱ በመኪና ተፍነው ይሄ በወቅቱ መኪናው ተጭኗል፣ በቂውን እህል ተጭኗል። በዚያ በበቂው ላይ ደግሞ ይሄ ህብረተሰብ ተጫነ። ይሄ መኪና በጣም ከምንም በላይ በሚያስቀጣ መልኩ እኛን በህል ላይ ተደረመን ተፋፍነን
እንዲሁም ህፃኖች በጣም የሚያሳዝኑ ህፃኖች እየተፋፈኑ ከኛ ጋር እየተፋፈኑ ጠዋት ላይ ምሽት እዚያው ማታ ገባን ትክሻ ገባን እንዲሁም ጓደኞቻችን ታስረው ያሉ ለማያስን እናያለን ወይም ደግሞ ውሃ እንደዚህ እንሰጣለን ስንል ደግሞ ባለንጋ በወቅቱ እንደ ይችን ስለተመታሁኝ እየተሽለኮለኩ አልተነካሁ ባለንጋ እንዲያውም እዚጋ የተመታልል ያላውቃል ዛ ከዛ መጨረሻ ላይ እንግዲህ ከዛ እስከ 350 ምን ተፈነ በጉማራ ልንጋ ምናውንም ጉማራ ልንጋ እርግጠኛ ነኝ ቢኖር አለ ተጠጋባቸው የፖሊሶቹ አለ የልዩ ኃይል ፖሊስ አለ ከዛን መጨረሻ ላይ ይሄ ነው ድርጊት እየፈጸማል የታሰሩን እኔ በምን አታዩም ተብለን ተከልክለ ከልዩ ኃይል ምታስፋፎ ስታሩ ይስማሃለ ዛ ግን አላውቀው ስሙን አላውቀው እና ይሄ ነበር እስረኞችን እንኳን ለማያት ተገደናል በጣም የሚያሳዝነው እስረኞችን ለማያት እስረኛ ማለት በጣም እንግዲህ ያው ማንንም ሰው ያውቃል ይሄ ሁሉ ጭቆና አፈና ተከይደናል ማለት ማለት እንዳናይ እስረኞችን እንደ ለማያት ተከክለናል እናንተ ጓደኞች ማለት አዎ እኛ ጓደኞችን ለማያት ስንል እዚያ እንደውም ዶርምናት እኔ በጣም ይገርመኝ ጫማ ከዶርሙ ላይ እንዴት ተከምሯል እዚያች ዶርም ላይ ነው ታፍነው ያለ እንዴት ነው ተከምሯል ትክሻ እዚያች ከዳረኛው ቆርቆሮ ከዋርካው ወደ ላይ ያደጨዋል እንትል ላይ አዎ ከዋርካው ጎን ያለችው ዶርም ላይ ነው ታሰሩ ከተማ ልጅ ትክሻ አዎ ምን እንትንሽ የከተማ ነው ታያላ ፖሊስ አለ ታያላ ኒውስ ታያላ የቀበሌ ታገኝ እስከስንት ይታሰራል እስከስንት ይታሰራል ማማ እስከስንት ቀን መታሰር ነው ያለው ምናልባት ያው እዚያ የሚታሰር ሰው ብርካል ከፈለ ይወጣ ጎጃሜ ከታሰር ብርሳይ ከፈለ ይወጣ ለምን ቶሎ ብር የሚጠየቀው ይሄን አላውቅም ካርድ እንኳን ራሱ ምናልባት ከኛ ጋር አሁን እዚህ የሚቀጣ ሰው ካለ ካርድ ይሰጣል ድረሰ ሪሲት ይሰጣል እዚያ ግን ሪሲት አይሰጥም ብር ትከፍላለ ትወጣለ እስከስንት ብር ዝቅተኛ ከፈለ ዝቅተኛ ከ300 እስከ 200 ምናምን በቃ ከፍተኛ ከሆነ ደግሞ ከዛም በላይ አሁን ለታሰሩ ከፍሏል አለዛ ይከፈላሉ ምናልባት ስማቸውን አላውቃቸውም እንጂ አሁን አጣርተን እዚያሉ አዎ እዚህ እስረኛ ሆኖ ከፍለው ይወጡ አሉ እንደው እዚህ እንዲኖሩ ይችላሉ በቃ ከፍለው ይወጣ ካለች ታስሮ ይመጣ ሰው አለ ታስሮ እና ደግሞ መታወቂያ ለማውጣት 700 ብር ነው 500 ብር እንግዲህ ነዋሪ ነኝ ተብዬ እኔ እንደግሌ አለኝ እንትን ካርድ አለኝ እዚህ ጋር አለኝ ካርድ ይሄን ካርድ እጄ እንኳን መታወቂያ ስናወጣ 500 600 ታልከፈለ አትወጣ ከቀረው ድረስ ነው የምትሞላው የምትፈልገው ማይተማ ብቻ ናት ከነሱ ውስጥ እሺ አይነት ይካሄዳል እርግጥ ግን እኔ ለወደፊት እነዚያ ያሉ ጉምዞች ወንድሞቻችን ናቸው ከነዚያ ያሉ ጉምዞች ጋር ጥላቻ ያለን ከገመንግስቱና እዚያ ከነበረ ከተጣጣቀ ኃይል ጋር ነው በወቅቱ ከዛ ህብረተሰቡ ጋር በጥሩ ሁኔታ ነበር የምንኖረው አሁንም ቢሆን እኛ ምን ፈልግ እንደዚሁ መኖር ነው እርግጥ እንደዚህ ባንድ መድረክ ሆነን እንደዚህ ስነዋየ በጣም ደስ ይላል ከነበርነው ወንድሞቻችን ከነበሩ ጉምዞች እህቶች ወንድሞቻችን ጋር እኔ እንደግል ህጀብ ሰራና ህጀዛ ብኖር ደስ ይለኝ ነበር አሁንም ቢሆን እኔ እርግጥ እንደዚህ ሆኖ ቀርቶ ይሆን ጣባሳይ ኖር ነበር የሁሉ ምቅድ መጥፎ አስተሳሰብ ነበር አሁን ግን እንደዚህ ባንድ በጋራ ተሳስበን ባንድ በጋራ እነሱ መጣው ቁመው ስላወያዩን በጣም ነው ደስ ያለኝ በእውነት የነሱም እንትን ይሄ ነው እርግጥ ደስ ይላል ግን አሁን በቃ በዚህ በጣፋ ነገር ግን ምንድነው ንብረት አንተው የኔ ሁለት አያብቻ ነው ከዛ ብለ ተፈልኝ በጣፋ ንብረት ግላይ ክትትላ ተደርጎ ሌላስ ምን አለ በቃ ሌላ በርበሬ ምናምን የሚበላ ነገር ነው እንደተፈጨ ነገር አስቀምጣው ያጣ አዎ ምንም ያስፈት ጀርካ ያራሷ ለምጣው ምን ያህል ተቻለ ኮምንዶ ዝም ብለ ገራውታል ምንድነው በርበሬ የቤት ቃ በመሆኑ ለኔ ምንና እኔ እህል ገና ይገሰ ሁለት ኩንታል ነበር ለቀለ ሁለት ኩንታል ነው ሁለት መዳማ አዎ ሁለት ኩንታል ከዛ ሁለት አዎ እንተፈጨ በርበሬ ስንታለው? በርበሬ አንድ ኩንታል ከማን አንድ ኩንታል ነው። አንድ ኩንታል። አያ ሁለት ነው? አያ ሁለት። ሌላ ነው በተለይ። እና ሺሽ ነገር ቢስተካከል እና ምናልባት በርበሬ አስቀምጣ። አልተቀምጠም ዘውቶ እየወጣው። ወይ ታስመስሉ ማለት ነው። ያው ይሄ በርበሬ እኮ ነው እየተጠየቀ ያለው። ንብረቴ እርግጥ እዚያ ቢኖርም ማለት ነው። ግን የት እንዳለ ማላውቅም በአሁኑ ሰዓት። ምንድነው ይቀርበኝ? ምንድነው ከነዚህ አሁን ካስመስሉ? አያ ከዚህ ውጪ የለም ይቀርብኝ። ወቅቱ ግን ያዝ ብዬ ማላልኩ። እዚያው መቅረቱ ብቻ ነው እኔ እንጂ ራሴ ብቻ እንደጠርፍ ይወጣው እንደ ንብረት ያለ ነገር እንዳይኖር ብለን ነው አይደለም ግን ብቻ ስድስተኛ ነው የነሱ ሁሉ ተከፍላለ ብዬ 20 ብር ነው ተላለ 26 ብር ማንም ታሰራ እንደዚህ ወራም ታሰራ 20 ብር ሳይከፍላ ይወጣ የታወቀ ነው ሁሉም እነሱም ያውቃሉ አሁን ይሄን አናውቅም ብለው ነው እንጂ ዝም ብለው ያውቃሉ ሁሉም በዚያች በክልል 6 ይሁን ተላለ
ገድፈው ሽቱ ትክሻ ማንጋ እኔ ከተማ ውስጥ ነው ያለው። ከተማው ነው የምኖረው። የቺክሻ ከተማ ውስጥ ቤት ተከራይቼ ነው። ቤት ተከራይቼ ነው። የማን ቤት ነው የምትከራይው? እንደሹ ይባላል። እንደሹ ማለት ደበላ። በስንት አመት ገባህ? እኔ የገባሁት 99 ነው የገባው። በእርሻም እያርስ ነበር። እርሻም ሳርስ ነበር። ስራ እርሻ? ምንድን ነው? ከሰው ጋር ነው የእኩል ነው። የለም መሬት ትግሬ ማሞ የለኝም። እዛ ጣካ የተገለጠው ውስጥ ገብተን አልገባውም። እስቲ በለ እኔ እዛ እንደዛ ሳርስ ምናልባት ከዚያ ሁለት አመት ሰርፍ ቆይቼ አምና አላረሱም እርሻ በጤናዬ ምክንያት ማለት ነው። በጤናዬ ምክንያት እርሻ አላረስም። ትክሻ ከተማ ውስጥ ገባው እና ባለቤቴ ጠላ ምናምን እየሰራች እኔ እንደ አጋጣሚ ጤናዬን ከዳን በኋላ በቃ እንደዚሁ በቀን ስራውን በምናምን አይቆይም። ከዛ ስቆይ ንብረት የለኝም። ንብረት የተወሰነ ነው ያለኝ። ያው ይህ ውጡ የሚባለውን እንደ አጋጣሚ እኛ ምንም ያወቅነው ነገር የለም። ለዘንድሮ ግን እርሻ ለማረስ ወደ ገጠር ወጥቼ ቤት እየሰራሁ እያለ መሬት ተሰጥቶኝ መሬቱን ይዤ በቃ ማሳ ጽዳት እያጸዳው እያለ መሬት ማን ሰጠ? እዛው ነው የሰራው። አዎ ተመልሼ ማለት ነው። ጤናዬን ከዳኑ በኋላ ተመልሼ እዛ ልሰራ ገብቼ እየሰራው እያለ እሁድ እነሱ ገብተው ሰኞ ማታ ከምሽቱ 4 ሰዓት ይህ ነገር እኔ እየሰማሁ እያለ ልጄን ለማምጣት ወደ ትከሻ እየሄዱኝ ከመንገድ ላይ እኔ ልዩ ኃይሎች ናቸው አላቃቸውም መለሱ። ተው ያሉ ተው ሆታ ጭፈራውን ሶራ ጭፈራውን ለቅሶ አደረገው። ተኮሰለ ታቦት አጎረፈ ወሎ አጎረፈ ማያውቀው
እንጃ እንጃ ብለው ቆቆ እንጃ እንጃ ብለው ደሴ እንጃ እንጃ ብለው የጁ እንጃ ፊት እየነሳ እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ሰንትሮ እንጃ ብለው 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 እንጃ ብለው እንጃ ብለው እንጃ ብለው ሰንትሮ እንጃ ብለው ብለው ጌታ ሙቶለት ነው አዳም ሜዳ ነው የናንተ መገደል ሀገር ትንሣኤ ነው አፍንጫን ሲመቱት አይን እኮ ያለቅሳ አውራጣ ሲደማ ከጭላ ይቆስላ ሰውይ ብሎ ነበር ሰውኛ አስቀድሞ እንግዲህ መጣበት ሁሉ ታሞ ታሞ የተኛው ነብር አንበሳ ቀስቅሰው አሁን ማን ያስቁመው ማንስ መልሰው ውሃ ብቻ አይደለም ሁላም ያውቅበታል ሽመሉ ከብረት ከጥይት ይበልጣል በእስላም ክርስቲያኑ ወጥተዋል ባንድ ላይ ሰላም ለመስበክ አዳጉ አደባባይ እንጃ እንጃ ብለው ሐረር እንጃ ፊት እየነሳው እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ
እንጃ በለው እንጃ በለው እንጃ በለው ስንፍሮ እንጃ በለው እንጃ በለው እንጃ በለው እንጃ በለው ስንፍሮ እንጃ በለው እንዴት እናት ሆነሽ የገዛውን ደሙ ለፊት ተኩሶ ያፈሰዋል ደሙን ኑሮን አሰቃየው ራብ ለቀጣው ሰው ደግሞ ይባስ ብሎ ጥይት አጎረሰው እናቴ ቴዎድሮስ እምዬ ኢትዮጵያ ሲሞቱላት እንጂ ሲገሏት መቻየ በርታ ብለው ወገኔ አይዞ ያገሬ ሰው ይሄ ቀንም ያልፋል እንባህን አብሰው አባቴ አማራ ነው እናቴ ኦሮሞ መኖሬ አርባ ምንጭ በዋኛ የጫሞ ከዚህ ቤት ከዛ ቤት አርገናል አንድ ላይ ተዋልደን ተጋብተን ጥንቄት እንለያይ ዛሬም አንድ ላይ ነገም አንድ ላይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ ዛሬም አንድ ላይ ነገም አንድ ላይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ Ooh.